በዘንድሮ በጀት ዓመት ብቻ 78,000 የሚደርሱ የከተሞች ልማታዊ ሴፍቲኔት ፕሮግራም ተጠቃሚ ዜጎች እንደሚመረቁና ራሳቸውን እንደሚችሉ የከተማና መሰረተ ልማት ሚኒስቴር አስታወቀም። በከተሞች ልማታዊ የሴፍቲኔት ፕሮግራም የተለያዩ የልማት ስራዎች ከመሰራታቸው ባለፈ በርካታ ዜጎች በፕሮግራሙ ተጠቃሚ መሆን መቻላቸውም ተገልጿል። ቤተል መኮንን ተጨማሪውን አዘጋጅታለች። የከተሞች ልማታዊ ሴፍቲኔት እጅ ያጠራቸው በከፋ ድህነት ውስጥ የሚገኙ የከተማ ዜጎችን የምግብ ዋስትና ለማረጋገጥ ዓላማ አድርጎ የተጀመረና የዜጎችን ሕይወት በዘላቂነት ማሻሻል ላይ ግብ ያደረገ ፕሮግራም መሆኑ ይታወቃል። በዚህ ተግባራዊ በሆነው የከተሞች ልማታዊ ሴፍቲኔት ፕሮግራምም በርካታ ስራዎች መሰራታቸውን ያነጋገርናቸው የዘርፉ ኃላፊዎች ገልጸዋል። እንደ ድሬዳዋ አስተዳደር የመልካ ጀብቱ ጤና ጣቢያው ምን ያህል አገልግሎት ለማህበረሰቡ እየሰጠ እንደሆነ የሚያሳይ፣ በሁለተኛነት ያየነው የሴፍቲኔት ተጠቃሚዎች የሚሰሯቸው የአካባቢ ልማት ስራዎች መካከል አንዱ የሆነው የግሪነሪ ስራዎችን ሌላ የአንድ ማዕከል አገልግሎት ነው። በተጨማሪ የስራ ትስስር ከተደረገላቸው ወጣቶች መካከልም በአካል ሄደን የጎበኘንበት ሁኔታ ነው ያለው። በመጨረሻ በዘላቂ ኑሮ ማሻሻያ ዘርፍ ላይ ህይወታቸውና ኑሯቸውን መቀየሩን የሚያሳይ በሚኒስትርም አፕሪሼት ተደርጎ የታዩበት ሁኔታ ነው ያለው እና እንደ ጎንደር ከተማ በአምስቱ ኮምፖነንት ስራዎችን እየሰራን ነው። ይሄን ስንል አንደኛ የከተማና መሰረተ ልማት ግንባታ አንዱ ስራችን ነው። የመንገድ ከፈታዎች ከ4.5 ኪሎ ሜትር በላይ መንገድ ከፈታዎች ተሰርተዋል። የሽንት ቤት ግንባታዎች ተሰርተዋል። የወጣት መዝናኛ ፓርክ በፕሮሰስ ላይ ያለንበት አለ። የተጨማሪ ገቢ ማስገኛ ትልቁ ስራችን ነው። አረንጓዴ ልማት፣ የደረቅ ቆሻሻ አወጋገድና አሰባሰብ ከከተማ አልፎ እንደ ክልል ጥሩ ተሞክሮ ያለን ከተማ ነውና ከድህነት ወለል መላቀቅ ነው ትልቁ አላማ። በፕሮግራሙ በሚሰሩ ስራዎች የነዋሪዎች የአኗኗር ዘዴ መቀየር መቻሉንና ተጠቃሚነታቸው በዘላቂነት እንዲሆን ለማድረግ መሰራቱን አንስተዋል። መቋቋሚያ ገንዘብ መስጠት ሳይሆን ክህሎት መስጠት ነው ትልቁ ስራ። ይሄ ማለት አንድ ተጠቃሚ 21 ሴክሽኖችን ትምህርት እየተከታተሉ ቁጠባ አለ፣ ቁጠባን ባህል ማድረግ አለ፣ ስራን ባህል ማድረግ አለ፣ የገንዘብ አጠቃቀም፣ የስራ አጠቃቀም የሚለውን ይዘው በወሰዱት ስልጠና መሰረት ለውጥ እንዲለወጡ ነው የምንፈልግ። የኛ ዋና አላማ ከድህነት መላቀቅ፣ ከተረጅነት መላቀቅ፣ የራሳቸውን ህይወት መስርተው የራሳቸውን የንግድ እንቅስቃሴ ተጠናክረው ለውጥ እንዲያመጡ ነው። በዚህ በፕሮጀክቱ የሚሰጡት ስልጠናዎች ማህበረሰባችንን ቀይሮታል የሚል አስተሳሰብ አለ። ምክንያቱም የሚሰጣቸው ወደ 21 የሚሆኑ ስልጠናዎች አሉና እነኚህ ስልጠናዎች ከነኚህ መሀል ለምሳሌ ህይወትን መምራት እንዴት እንዳለበት፣ እንዴት መቆጠብ እንዳለበት፣ ራስን መቻል እንዴት እንዳለበት እነኚህ ነገሮችን የሚያስተምርበት ሁኔታዎች ነው ያለውና ተጠቃሚዎቻችን አብዛኛዎቹ የድሃ ማህበረሰብ ክፍሎች ናቸው። የዕለት ኑሯቸውን እንኳን ማግኘት የማይችሉ የማህበረሰብ ክፍሎች ነበሩ። ነገር ግን አሁን በዚህ ፕሮጀክቱ ላይ መታቀፍ ከጀመሩ ጊዜ ጀምሮ ህይወታቸውን አሁን ላይ መጀመሪያ የነበሩበትና አሁን ላይ ያሉበት ሁኔታ በጣም የተለያየ ነው እና ህይወት ብቻ መቀየር ሳይሆን የመስራት አቅምም አላቸው። የከተሞች ልማታዊ ሴፍቲኔት ስራ ዜጎች ራሳቸውን እንዲችሉና እንዲለወጡ የሚያደርግ አጋዥ ፕሮጀክት ነው ያሉት የከተሞች ምግብ ዋስትናና ሴፍቲኔት ጽህፈት ቤት ኃላፊ አቶ ብርሃኑ ተሾመ፣ በዚህ ዓመትም በፕሮጀክቱ በርካታ ዜጎች እንደሚመረቁና ራሳቸውን እንደሚችሉ ተናግረዋል። ተጠቃሚዎች ወደ ፕሮግራሙ ሲገቡ ለሶስት ዓመት ነው የሚቆዩት። ገብተው በዛው እየተረዱ የሚቆዩበት ሳይሆን ሶስተኛው ዓመት ላይ ኤግዚት የሚያደርጉበት ወይንም የሚመረቁበት ሁኔታ ነው ያለው። በዚህ ዓመት በ2016 78,000 የሚደርሱ የከኛ ተጠቃሚዎች መካከል ይመረቃሉ ወይንም ከዚህ ፕሮግራም ይወጣሉ ራሳቸውን ችለው። ስለዚህ የከተሞች ልማታዊ ሴፍቲኔትና ስራ ፕሮጀክት ዜጎቻችን ከተረጅነት ከጥገኝነት ተላቀው ራሳቸውን የሚለውጡበት ወይንም ደግሞ ራሳቸውን የሚችሉበት ማድረጊያ መሳሪያ ነው። ስለዚህ መንገድ ነው። ዜጎች ደግሞ ያንን መንገድ ተከትለው ራሳቸውን ችለው የሚወጡበት ሁኔታ ነው የሚፈጠረው። የፕሮጀክቱ ዓላማም የዜጎችን ሕይወት የማሻሻል በተለያየ ምክንያት ተጎጂ የሆኑ ወጣቶችን ሕይወት የማሻሻል ነው። የከተሞች ልማታዊ ሴፍቲኔት በ88 ከተሞች ተግባራዊ እየተደረገ ሲሆን በዚህም ከ1.7 ሚሊዮን በላይ ዜጎችን ተጠቃሚ ማድረግ ተችሏልም ተብሏል።